በጉጉት የምንጠብቃትና በአይነቷ ለየት ያለችው የኬራዞ መጽሐፍ ለንባብ ልትበቃ ነው። ክብር ለእግዚአብሔር ይሁን። እንግዲህ እንደምትመለከቱት የመጀመሪያ የሆነውን መጽሐፌን ኬራዞ በሚል ርዕስ በጸሎት ዙሪያ መጽሐፍ ትያለሁ። ይህንን መጽሐፍ ሳስብ በርካታ ዓመታትን ፈጅቷል። በተለያየ ጊዜ ለማሳተም ጥረት ያደረኩበት ጊዜ ነበር። ነገር ግን ያው የተለያዩ ሰልፎች ስለነበሩ ብዙም ስኬታማ አልነበረም። አሁን ላይ ግን ኬራዞ በሁለት ቋንቋ በአማርኛና እንደዚሁ ደግሞ በአፋን ኦሮሞ ለህትመት በቅታለች። ለሚለው ጥያቄ አመሰግናለሁ። ዝጅ ላይ ኬራዞ የሚል መጽሐፍ አለ። ይህንን መጽሐፍ ቀዳሚ አንባቢ በመሆኑ እጅግ በጣም ደስ ይለኛል። ከመታተሙ በፊት ይህንን መጽሐፍ የጻፈው ወንድማችን ካሳሁን ዳኛቸው ይህንን መጽሐፍ እንዳነብለት ሰጥቶኝ ነበረ። በእውነት በጣም የተደሰትኩበት በጸሎት ጉዳይ ላይ ብዙ የተጻፉ መጽሐፍቶች እንደሌሉን ታውቃላችሁ። እንደውም ከጸሎት ዓለም የሚለውን የትርጉም መጽሐፍ ብቻ ነበረ በጸሎት ዙሪያ የምንጠቀመው። እርግጥ የተወሰኑ መጽሐፍቶች አሁን እየተጻፉ ነው። ይሄ ደግሞ በጣም ቀላል በሆነ መንገድ ጸሎትን ልንለማመደው በምንችል መንገድ ለግል ለቤተሰብ የቤተክርስቲያን ህብረት በጣም የሚጠቅም ሆኖ የተዘጋጀ ጸሎትን በትክክለኛ መንገድ የሚተነትን ጸሎትን እንደ እግዚአብሔር ቃል እንድንረዳ የሚያደርግ መጽሐፍ እንደሆነ አንብቤያለሁ፣ አይቻለሁ። ሕያው ምስክር ነኝ ማለት ነው። ኬራዞ መጽሐፍ ቅዱሳዊ ይዘት ባለው ጸሎት የተተነተነበት በተለይ ደግሞ የጸሎት ህይወታችንን ለማሳደግ የሚረዳን መጽሐፍ ስለሆነ ይህንን መጽሐፍ አንብባችሁ መንፈሳዊ ህይወታችሁን የጸሎት ህይወታችሁን ብታጎለብቱበት ለግለሰብም፣ እንደ ቡድንም፣ እንደ ቤተ ክርስቲያን፣ እንደ አገልጋይም ደግሞ እመክራለሁ። ተባረኩ። መጽሐፍ ልዩ የሚያደርገው ስለ ጸሎት በአማርኛ ብቻ ሳይሆን ብዙ የጸሎት ሰዎች በኦሮሚያ ውስጥ አሉ። ስለዚህ አፋን ኦሮሞ ተናጋሪ ለሆኑ ሰዎች ደግሞ እንዲደርስ አድርጎ በማዘጋጀቱ እጅግ ላመሰግነው እፈልጋለሁ። ምክንያቱም ብዙ በአማርኛ ብዙ መጽሐፍቶች ተጽፈው ቀስ ብለው ነው የሚተረጎሙት። እኩል በማሰቡና እኩል በአንድ ላይ በመታተሙ እጅግ አድርጌ ወንድሜን ባርከዋለሁ። ይህን መጽሐፍ ወስዳችሁ እንድትጠቀሙበት፣ የጸሎት ህይወታችሁን እንድታሳድጉ፣ እንደ እግዚአብሔር ቃል እንድትጸሉ፣ የሚመለስ ጸሎት እንድትጸሉ፣ እንደገናም ደግሞ ሁነኛ ማላጆች እንዲወጡ ያደርጋልና በዚህ እንድትበረታቱ ቤተክርስቲያን አገልጋዮች በእውነት ምእመናንን በተለይ ደግሞ የጸሎት ግሩፖች ይህን መጽሐፍ እንዲያገኙት እንድታደርጉ እመክራለሁ። እግዚአብሔር ይባርካችሁ። በኬራዞ መጽሐፍ ተጠቀሙበት። ጥያቄ መስሻለሆነ ያሰ ጌታ